በሀገሪቱ ያለውን የትራንስፖርት ችግር ለመቅረፍ ያስችላሉ እንዲሁም ለብዙሃኑ የትራንስፖርት አገልግሎት ይሰጣሉ ተብሎ በተለዩ ከባለ 3 እግር ተሽከርካሪዎች እስከ ሀገር አቋራጭ የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች ለመደገፍ ያለመ የነዳጅ ድጎማ አገልግሎት ሲሰጥ ከአንድ አመት በላይ አስቆጥሯል። የነዳጅ ድጎማ ላይ ከዚህ በፊት በሲስተም መዝግበን ኤሊጂብል ናቸው ወይም ደግሞ ድጎማ ውስጥ መግባት ይችላሉ። ለህዝብ ለማሱ ህዝብ ማለት ለብዙሃኑ ህዝብ ትራንስፖርት ይሰጣሉ አገልግሎት ይሰጣሉ ብለን ያማልንባቸው ከሶስት እግር እስከ ሀገር አቋራጭ ባሶች ድረስ ነበር ያስገባ ነው ማለት ነው። ለአንድ አመት ተኩል ወይም ደግሞ ለሁለት አመት በዛ በማስ እይታ ውስጥ ማለት ነው ይዘን ቀጥለናል ማለት ነው። የወቅቱን የችርቻር ዋጋ ጭማሪ ተከትሎ የአዲስ አበባ ከተማ አስተዳደር የህዝብ ትራንስፖርት አገልግሎት ላይ የተሰማሩ ሚኒባስ ታክሲዎችና የከተማ አውቶቡሶች ላይ ከጥቅምት 6 2017 ጀምሮ የሚተገበር የአገልግሎት ታሪፍ ማሻሻያ ማድረጉን ተከትሎ በከተማዋ አንዳንድ ቦታዎች ላይ ያላግባብ የሚደረጉ የዋጋ ጭማሪዎች ሲስተዋሉ ቆይተዋል። ታዲያ ይህ ተግባር በከተማዋ ከሚገኙ ተሽከርካሪዎች ውጪ በሀገሪቱ ወደ ተለያዩ ቦታዎች ጉዞን በሚያደርጉ የህዝብ ትራንስፖርት ሰጪ ተሽከርካሪዎች ላይም በስፋት ታይቷል። ይህን ችግር ለመቅረፍ የትራንስፖርትና ሎጂስቲክስ ሚኒስቴር ከከተማ አስተዳደርና ከክልል የትራንስፖርት ቢሮዎች ጋር በጋራ በመሆን ተግባሩን በፈጸሙ አሽከርካሪዎች ላይ ከነዳጅ ድጎማ ስርዓቱ ውጪ እስከማድረግ ያሉ እርምጃዎችን ሲወስድ ቆይቷል ሲሉ የትራንስፖርትና ሎጂስቲክስ ሚኒስቴር ዴታ በርኦ ሐሰን ይገልጻሉ። ድጎማ ሂደቱን ግን አሁን እነዛን ከሶስት እግር የከተማ የክልል ታክሲዎችን የከተማ ላይ የሚሰሩ ታክሲዎችን እያወጣን ከ241000 አሁን ላይ 2368 አካባቢ የከተማ ባስና አገር አቋራጭ መኪኖችን ብቻ ይዘን ይሄድን ያለ ነው። ከነዚህም ውስጥ 593ቱ በድጎማ ላይ በስቀጠሉት ታሪፍ ላይ በጨመሩት እርምጃ ተወስዶባቸው አሁን እገዳ ላይ ነው ያሉት ማለት ነው። እነዚህ ሞስት ኦፍ 2000 ምናምኑ በጣም ሃይሊ ኮንትሮል መደረግ የሚችሉ በእኛ የሚመሩ በከተማ መስተዳድሩ የሚመሩ በመሆናቸው ታሪፍ አቢዩዝ አድርጎ ቢገኙ እንኳን እርምጃ ለመውሰድ አማች ስለሆኑ በእነዚህ ቁጥሮች ብቻ ነው አሁን ድጎማ እየሰጠን ያለ ነው። ከዚህ ውጭ ያሉትን ከድጎማ አውጥተናቸዋል ማለት ነው። ያወጣንበት ምክንያት አንድም ወደ ትክክል ድጎማ ስለተመለስን፣ ሁለተኛው ደግሞ ታሪፍን መሰላጥ ወይም ደግሞ መስጠበቅ ስላልቻለን ነው። በሌላ መልኩ ድጎማውን ወስደው ያላግባብ ጥቅም ላይ ያዋሉና በሚፈለገው ልክ ለህዝብ አገልግሎት መስጠት ያልቻሉ አሽከርካሪዎች የወሰዱትን ድጎማ ለመንግስት ተመላሽ እንዲያደርጉም ተደርጓል። ኢትዮጵያ ውስጥ ምን ያክል በካታጎሪ ምን ያክል ተሽከርካሪዎች አሉ የሚለው ማወቅ ችለናል። ሁለተኛ ደግሞ ክፍያ ላይ ድጎማው አላግባብ በሩቱን ከቨር ሳያደርጉ ድጎማ ወስዶ በጥቆማም ሊሆን ይችላል፣ እኛ በቁጥጥር ወጥተን ሊሆን ይችላል ስንደርስባቸው ከመጀመሪያው ድጎማ ከወሰዱበት ቀን ጀምሮ የወሰዱትን ክፍያ ትሬስ ባክ አድርገን ለመንግስት እንዲመለስ መድረግ ችለናል ማለት ነው። ስቲል ዛሬ ላይ ሆነን ወደ 4 ሚሊዮን አካባቢ ብር አላግባብ አገልግሎት ሳይሰጡ የወሰዱትን ድጎማ ለመንግስት መልሰናል። ይህም ሆኖ ዛሬም ድረስ እዚህም እዛም የሚስተዋሉ ያላግባብ የሆኑ የታሪፍ ጭማሪዎች በጥቆማ አሊያም በመስክ ቁጥጥር ወቅት የሚገኙ መሆናቸው ሂደቱን ፈታኝ እንዳደረጉት የሚገልጹት ሚኒስቴር ዴታው፣ ይህን ለመቅረፍ ያስችላል የተባለን የታሪፍና የክፍያ ስርዓትን ማዘመን የሚያስችል መተግበሪያ እየበለጸገ ይገኛል ብለዋል። ሞስት ኦፍ ማኑዋሊ ነበር ይሄ ስራ የሚሰራው። በተለይ የታሪፍ ቁጥጥሩ ስቲል በማኑዋል ነው ለመቆጣጠር ጥረት እያደረግን ያለ ነው ማለት ነው። ቅድም የገለጽኩት ናሽናሊ የኢቲኬቲንግ እና የሩቲንግ ማኔጅመንት ሲስተም እያለማን ያለ ነው ከኢትዮ ቴሌኮም ጋር። አሁን ቴስቲንግ ሌቭል ላይ ነው ያለው። የትራንስፖርት አደረጃጀትን በአዲሱ መመሪያ መሰረት እየቀየረን ያለ ነው። መቀየሩንም ሲስተም ልማቱንም ጎን ለጎን ነው እያስገድን ያለ ነው። በቅርቡ እሱ ፋይናሊ ኢምፕሊመንት ሲሆን የታሪፍ ሂደቱንም የክፍያ ሂደቱንም በሲስተም ስለምንቆጣጠር አቢዝመንቱን እንደፈለጉ ደግሞ ታሪፍ ኢምፕሌስ እንዲያደርጉ አቅም ይፈጥርልናል ማለት ነው። ስቲል ግን በማኑዋል እየተሰራ በመሆኑ እዚህም እዛም ታሪፍ ከመናኸሪያም ከወጣ በኋላ የመጨመር ቴንደንሲ ይኖራል አለ እያጋጠመን መጥቷል ማለት ነው። መተግበሪያው በየትኛውም የክልል ከተሞች የሚገኙ ተሽከርካሪዎች ቀጥተኛ መረጃን በአንድ በመስጠት የታሪፍ ዋጋ ጭማሪ የሚያደርጉና ሌሎች ደንቦችን የሚተላለፉ አሽከርካሪዎችን ለመቆጣጠር የሚያስችል ነው። ከዚህ ሞያሌ የሚሰጠው የታክሲ አገልግሎት ከዚህ የተሯሯጥን እኛ አንችልም። ሎንግ ራን ግን ያሰብነው ምንድን ነው፣ ሲስተም እያለማን ያለ ነው። ያ ሲስተም ናሽናሊ ኦንላይን ዳታ መስጠት የሚችል እንዲሁም ደግሞ ክልሎችና ከተማ መስተዳድሮች ኢንተርፌስ ኢንቴግሬሽን እየፈጠሩ የምንናበበትና እርምጃ ለመውሰድም ዲቴክት ለማድረግም አቅም የሚሰጠን ሲስተም በመሆኑ እሱን ስንጨርስ የድጎማ ሂደቱን ሆሊስቲክ ማድረግ እንችላለን ብለን እየሰራንበት ነው ያለ።